አንድ ወቅት ላይ ኢትዮጵያውያን እህቶቻችን የአረብ ሀገራት እንደ ችግር መወጫም ማምለጫም እንደ መፍቴ መገለጫ እንደ ከነአን ማሩንም ወተቱንም ለጉድ የሚያፈልቁበት እስኪ መስላቸው ድረስ ብዙዎች እህቶቻችን የወላጆቻቸውን ችግር ሊቀርፉም በተበድሮና በተለቀቶ በተገኘ ገንዘብ ለአመታት ወደ አረብ ሀገር ነግደዋል ነግደውም ጥቂቶች ጥቂት ጥሪት ሲቋጥሩ ብዙዎች ግና ባክነው ቀርተዋል ደግሞ ሌሎቹ ቁና ሙሉ ገፈት ቀምሰዋል ገሚሶቹም የስነ ልቦናና የአካል ጉዳት ደርሶባቸው ተመልሰዋል ይህ እጅጉን ያሳዝናል ልብ ሰባሪም ነው ቆመው ሄደው በቃሬዛ የተመለሱ በጤናቸው የነበሩ አንሯቸው ታውቆ ተመልሰዋል በህይወት ሄደው አስክሬናቸው የመጣም ጥቂቶች አይደሉም ብዙዎች ናቸው ታዲያ ከነዚህ ሁሉ እጅጉን ጥቂት በህይወት የተረፉቱም አሰደዶ በሰው አገር የሶፊት ካሳያቸው ደህነት ጋር እለህ ተጋብተው ኑረው ደህነትን ሊበቀሉት በትጋትና በጥረት ድል ሊሰሩበት የቋጠሯትን ጥሪት ሰብስበው በራስ አገር ስራ ጀምረው የተሳካላቸው አይጠፉም ሰላም ጠና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ ያላችሁበት ሰላም ፍቅር ጤና ይበዛላችሁ ዘንድ ሸገር ኢንፎ ዞትራዊ ምኞቱ ነው በዛሬው መሰናዷችን ከአረብ ሀገር ኑሮ ወደ ስኬታማነት የግብርና ስራ ወደ ተዘዋወሩት ወይዘሮ ፈቲያ መሐመድ የምንነግራቸው ሸጋ ታሪክ ይኖራል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ሸገር ኢንፎን ሼር ላይክ ሰብስክራይብ ኮሜንት በማድረግ ቤተሰብ ያድርጉ ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል በሳል ፖለቲካዊ ትንታኔዎችንም ያደምጡበታል Subscribe በማድረግ ቤተሰብ ይሁኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ መረጃ ምንጭ ሸገር ኢንፎ በተለያየ ጊዜ በተለያዩ ጫናዎች ምክንያት ሴቶች ውጣውረዶች ይገጥሟቸውና ከሚዘፈቁባቸው ችግሮች ደግመው ሳይወጡ የሚዘልቁም ይኖራሉ። የፈቲያ መሐመድ ተሞክሮ ግን ከብዙዎች ለየት ያለ ነው። ፈቲያ በመስራቅ ሐረርጌ በባቢሌ ወረዳ በየረር ወንዝ ዙሪያ በግብርና ስራ ላይ ተሰማርተው ይገኛሉ። ስሜ ፈቲያ መሐመድ ነው። የተወለድኩትም በመስራቅ ሐረርጌ በባቢሌ ወረዳ ሲሆን በ12 ዓመቴ ቤተሰቦቼ ለአንድ አረብ ዳሩኝ። ይህ ከሳውዲ አረቢያ የመጣው ሰው ግን ብዙ ገንዘብ ነበረው። እዚያም ለ28 ዓመታት ኖርኩኝ ይላሉ። በ28 ዓመታት ውስጥ ወደ ኢትዮጵያ የተመለስኩት ሁለት ጊዜ ብቻ ነበር። ያንን ሁሉ ጊዜ አረብ ሀገር ስኖር ስለ ኢትዮጵያ ጥሩ ነገር ሰምቼ አላውቅም። ኢትዮጵያን በረሃብና በስቃይ ነበር የሚገልጿት። እኔንም ከረሃብ ሀገር ነው የመጣሽው ሲሉኝ ውስጤ እጅጉን በጣም እየታመም ነበር። እኔ ግን ሀገሬን የማውቃት በተፈጥሮ ሀብት የተሸለመች መሆኗን ብቻ ነው። ስለ ድህነቴ በሚሰድቡኝ ጊዜ በአይኔ የሚሄዱብኝ ዙሪያው ለምለም የሆነው ቀይና መንደሬ ነበር። ሀገራቸው አሸዋ እንጂ ለሰብል የሚሆን መሬት እንኳን የላቸውም። ከአሸዋ ውስጥ የሞቀው ሀውጥተው አቀዝቀዘውና አፈር ደግሞ ከሌላ ሀገር እያስመጡ ነው የሚጠቀሙት። ሀገሬ ግን በተሄደበት ቦታ ሁሉ የተሰጣትን የምታፈራ ሀገር ናት። ይህም ነው ለሁሉም ነገር መነሻ የሆነኝ ይላሉ። የቅንጦት ኑሮ ትቼ ገንዘቤን መቋጠር ጀመርኩኝ። እጄ የሚገባውን ገንዘብ ሙሉ በሙሉ እቀብረው ነበር። በዚህ መልኩም ብሬን ሰብስቤ ወደ 20 ሚሊዮን ብር የሚጠጋ የኢትዮጵያ ብር ሲደርስልኝ ቀልቤ ወደ ሀገርሽ ተመለሻለኝ። ብሬን ቋጥሬ ወደዚህ ለመምጣት በቆረጥኩበት ሰዓት የኢትዮጵያ መንግስት ሰው በሀገሩ ሰርቶ እንዲበለጽግም ጥሪም እያቀረበ የነበረበት ወቅት በመሆኑ ተገጣጠመልኝ። እኔም ያንን እድል በመጠቀም ማድረግ ስለምፈልገው ኢንቨስትመንት ለውጭ ጉዳይ ሚኒስቴር በደብዳቤ ጥያቄን አቀረብኩኝ። በኢትዮጵያ መንግስት ጋባዥነት በ1998 ዓ ም ወደ ሀገር ቤት ተመልሼ ለስራዬ ሁኔታዎችን ማመቻቸት ጀመርኩ። በ1999 ወደ ኢትዮጵያ ስመለስ መንግስት አዲስ አበባ አካባቢ ኢንቨስት እንዳደርግ መሬት ሰጥቶኝ ነበር። እኔ ግን በተወለድኩበት አካባቢ ነበር ለውጥ ማምጣት የፈለኩት። የተቸገረን መርዳት፣ የተጠማን ማጠጣትና የተራበን ማብላት ትልቁ
ህልሜም ነበርም መንግስት ግን አንቺ ሴትነሽ ብዙ ገንዘብም ይዘሻል መሬት ሰጥተንሽ እዚሁ አዲስ አበባ በትሆኝ ነው የሚሻለው አለኝ የተወለድኩበት ሀገር ህዝብ ውሃ ላይ ተኝቶ ይጠማል ለማፈር ላይ ተቀምጦም ይራባል ለዚህ ነው ይሄንን ህዝብ መጥቀም እንደምፈልግ ለመንግስት ያሳወኩት ወዴን በጣም የሚበላው ነገር የባቢሌና የሐረርጌ ህዝብ ወንዝ በመንደሩ ያቋረጠ መጠማቱን ሳይ ይገርመኛል እንደነ ግብጽ ሱዳንና ሳውዲ አረቢያ ያሉ ሀገራትን አይችም እውቀት ቀስም ያለው ባገኘውትም ልምድ የሀገሬን ህዝብ ኑሮ መቀየር እንደምችልም አምን ነበር መጀመሪያ ወደ ባቢሌ ስመጣ ምድሩ አቀበትና ቁልቁለት እንዲሁም ጋራና ገደል የበዛበት ነበር ሰዎች በቆሎ ከሚያበቅሉባቸው ትንንሽ ማሳዎች ውጪ ምንም አልነበረም በወቅቱ ከፌደራል እስከ ወረዳ ያሉ ሁሉም የመንግስት መዋቅሮች ድጋፍ አድርገውልኝ ነበር ከመጣው ጊዜ አንስቶ የመንግስት ለማት ቢሮ የሞራል ድጋፍ በማድረግ ለስኬቴ ምክንያት ሆኖልኛል የኤረር ወንዝ ባለበት አካባቢ መሬት ከተፈቀደልኝ ወዲህ ከውጭ አገር ትራክተሮችንና የእርሻ መሳሪያዎችን በማስመጣት ስራውን አንድ ቢየት ያስኩት ያንን ጋራና ገደል ደልድሎ የእርሻ መሬት ማድረግ እጅጉን በጣም ከባድ ስራ ነበር ዶዘርና ግሬደር በ2 ሚሊዮን ብር ተከራይቼ ቦታውን ሜዳ አደረኩት መሬቱን ካደላደልኩኝ በኋላ እንዴት ውሃ ከከርሰ ምድሩ ማውጣት እንደምችል ማሰብ ጀመርኩ ይሄንን ያሰብኩት ታዲያ ለራሴ ብቻ ሳይሆን ለህዝቡም ብዬ ነበር ውሃ በማውጣት ልምድ ያላቸውን ሰዎች ከሱዳን በማምጣት ማሰራት ጀመርኩኝ ይሄንን ሳደርግ ከውጭ ጉዳይ ሚኒስትር ፍቃድ አውጥቼና እነርሱን በዶላር ከፍዬ ነበር እነርሱም በአንድ ቀን ውስጥ ከጉድጓዱሃ ማውጣት ይችሉበት ነበር እግረ መንገዳቸውን 50 ወጣቶችን እንዲያሰለጥኑ አስደረኩኝ ስልጣናውን የወሰዱት ወጣቶችም በአካባቢው ላሉ ብዙ ሰዎች ውሃ አውጥተው ነበር በዚህ አጋጣሚም የባቢሌ አካባቢ ሰዎች ይገጥማቸው የነበረው የውሃ ችግር ተፈቷል ለማለትም ይቻላል ለኔ ህዝብን ውሃ ማጠጣት ትልቅ ደስታ ሰጥቶኛል ውሃ በማግኘቴ እኔም ማሳይና አስፈቼ እያለማሁ ገኛለሁ እስካሁን 5000 ማንጎ 5000 ብርቱካን 30000 ፓፓዬ 1000 ዘይቱንና 2200 ቡናና 2000 ሽፈራው ወይንም ደግሞ ሞሪንጋ የሚባል ዘር ተክያለሁ የዚህ አካባቢ ሰው ንጹህ የመጠጥ ውሃ በማግኘቱም ተጠቅሟል እጅጉም ተደስቷል ደግሞ በማሳዬ በመስራት መተዳደሪያቸው ይሆንላቸው ብዙ ሰዎችም አሉ ከሁሉም ብሔር ብሔረሰቦች የተውጣጡ ሰዎችም ይሰሩበታል እስካሁን 100 የሚሆኑ ሰዎች እየሰሩ ይገኛሉ በቋሚነት ደግሞ ከ60 እስከ 70 የሚሆኑት ሰዎች በዚህ ማሳ እየሰሩ ይገኛሉ በተሰብ አፍርተው እዚህ የሚኖሩ እጅጉን ብዙ ናቸው በአጠቃላይ የአካባቢው ህዝብ ማሳውን እንደራሱ ንብረት ነው የሚጠቀምበት በተለይ ሴቶች እንደፈለጉ አምርተውና ሽጠው እንዲጠቀሙ ፈቅጄላቸዋለሁ እስካሁንም በሰራዋቸው ስራዎች ዋንጫና ሜዳሊያ ጨምሮ ብዙ ሽልማቶችም ተሰጥተውኛል ህዝብ በተፈናቀለበት ጊዜ ረብሻ ስለነበር ስራችን ላይ እንቅፋት ገጥሞን የነበረ ቢሆንም ስራችንን ግን አላቋረጥንም ነበር አሁን ህዝብ የሚጠቀምበት አንድ የጭነት ፒካፕና አንድ አይሱዙ አለኝ እኔ ደግሞ የራሴ የቤት መኪናና ደረጃውን የጠበቀ ቤት በዚሁ በማሳይ መካከል ሰርቼ እየኖርኩ ይገኛለሁ ጆቼ በሙሉ በሳውዲ አረቢያ የራሳቸውን ቤት ሰምስርተው እየኖሩ ይገኛሉ ባለቤቴ ከሞተ ትንሽ ቆይቷል ልጆቼና የባለቤቴ ዘመዶች መጥተው ማሳይን በጎበኙበት ጊዜ በኢትዮጵያ እንደዚህ አይነት ቦታ አለ ብለው ለማመን ከብዷቸው በጣምም ተደንቀው ነበር የሄዱት ያስኩት ማሳ እጅጉን ሰፊ ነው ስለዚህ አላማዬ ይሄንን ሰፊ ማሳ ሙላት እያለሙ መንከባከብና በብዛት ለገበያ ምርቶችን ማቅረብ ነው ቀጥዬ ፋብሪካ አቋቁሜ ከፍራፍሬዎቹ የተለያዩ ምርቶች ማውጣት ሌላኛው ቅዴ ነው እዚያው ማሳየም ላይ ለፋብሪካው የሚሆን ቦታ አስቀምጫለሁ ለሴቶች አስረግጬ መንገር የምፈልገው ጉዳይ ቢኖር ሁሉን ነገር የመስራት ችሎታ እንዳላቸው ማሳወቅ ነው ቆርጣው ከተነሱ ደግሞ ማንኛውንም ነገር ከግም ማድረስ እንደሚችሉ አምናለሁ በከስርስ ብለው በመስጋት ያመነታሉ አንደን ስራ ሰዓት ጀምሪው ለፍራት እጅ ከሰጠሽ በጭራሽ ስኬታማ ልትሆኛትችም ስለዚህ ሴቶች ቆራጥ በራሳቸው የሚተማመኑና ጠንካራ አቋም ካላቸው የሚፈልጉበት ቦታ ላይ ይደርሳሉ የምንሰራውና ወደ ስኬታችን የሚያሸጋግሩን ነገሮችንም ለይተን ማወቅ አለብን በተለይ አረብ ሀገር የሚኖሩ ሴቶች እዚያ መዝናናቱን ትተው ለወደፊታቸውና ለሀገራቸው የሚጠቅማቸውን ነገር ለመስራት ማቀድ ይኖርባቸዋል ለነገ ብዙ ማሰብ
አለባቸው ይላሉ። የተወደዳችሁና የተከበራችሁ ሸገር ኢንፎ ቤተሰቦች አብራችሁን ስለቆያችሁም ከልብ አርገን እናመሰግናለን። ሸገር ኢንፎን ሼር፣ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ያድርጉን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ መረጃ ምንጭ። ሸገር ኢንፎ